ተመልካቾቻችን ይህ ከዋሽንግተን ዲሲ የሚተላለፈው ዲሲ ላይቭ የተሰኘው የመዝናኛ ፕሮግራም ነው። በአሜሪካን ሀገር ዲያስፖራ የሚኖሩ ኢትዮጵያኖች ዶክተር አብይን ደስ ብሎናል ተቀበለናል እኛም ተደምረናል ብለው ትላንትና ትልቅ ሰልፍ አካሄደው ነበረ። ናና ስልጣኔ ናና ዲያስፖራ የኢትዮጵያን ነገር አደራ አደራ በማለት እኛ ውጭ የምንኖረው ዲያስፖራኖች ከተቋሚነት አፕግሬድ አድርገውን ወደ ተፎካካሪነት ስላሰጋገሩን በጣም ደስ ብሎናል። ስለዚህም አንድ ፖይንት በተሰምላቸዋል ብለዋል። ዲያስፖራዎቹ በራሳቸው እንግሊዝኛ ጎስጋይ ፕሮስግሬድ በማለት ያላቸውን ድጋፍ ገልጸዋል። በትላንትናው ሰልፍ ላይ ሁለት ባልና ሚስቶችን ስቱዲዮ ጋብዣቸው እዚህ ይገኛሉ። ሌዲስ ፈርስት እንደሚባለው መጀመሪያ ሰውን ተጠይቃለሁ። እንኳን ደህና መጡ። እንኳን ደህና ቆየህ ልጄ። ስለ ዶክተር አብይ ምን ያስባሉ? እኔ ምን አስባለሁ? አረ ብዙ ነው ልጄ፣ ይገርምሃል። እኛ የጠየቅነው ጥያቄ አንዴት ነች አንዴት ጥያቄ መርካቶን ለነጋዴዎች ይመለስ አትዘራርጡ አንዴት ጥያቄ በዘር መከፋፈል ይቅር አንድ ኢትዮጵያ አንድ ህዝብ ይሁን ነው ያለው። እሳቸው ግን ተጠየቅነው ብለው ሰጡን። በዛብህ ሲጀምር አዲስ አበባ ያለውን እስረኛ ሲፈቱ ኧረ ጉድ ፈላ ተመስገን እግዚአብሔር ይስጥዎት ብለን ሳንጨርስ ሲቀጥል ግብጽ ሄደው የተረሳ እስረኛ የተረሱትን አስፈትተው በአንድ አውሮፕላን ውስጥ እኮ ነው በአንድ አውሮፕላን አንድ መቀመጫ ላይ ቁጭ ብለው እንዲና እንደኔና እንዳንተ ያወጉ አዲስ አበባ ገቡ። ያላየነው እንደው በትንሹ አየህ ለመድ እንድናረግ ባንዴ ልባችንን ቀጥላለ። አዎ ግሉኮስ ጠብ እንደው ቀስ ያኔ ለመለው ሲሆን ነው። አሁን ደግሞ የባስ ብለው በየሆስፒታሉ እየሄዱ በሽተኛውን ይጎበኛሉ። ጭራሽ አሁንማ ሰርፕራይዝ አረጉን። እንዴ ደም ሄደው ሰጡ። እኛ የለመድነው ደም በደም የሚያረግ መሪ ነው። እኔ ሄደው ደም የሚለግሱ ሆኑ። እንዴ ምን ትላለ ታዲያ ይሄ? አሰበጨብህም በዛብህ። እኛ እኮ በቃን አለ በቃን በቃን ስንል ያግደረድር ነው እንጂ እኔ መቼም የሚያግደረድር መሪ አላየሁኝም። የኢትዮጵያን ህዝብ አግደረደሩ። እኛ የለመድነው የሚያንደረድር መሪ ነው። በዛብህ እንደው ቀስ እያሉ ቢያላምዱን ጥሩ ነው። አሁንማ ጭራሽ ውጭ ያለውን ተቃዋሚ ዲያስፖራውን የሚቃወሙት አገራቸውን ስለሚወዱ ነው እና እዛ ዋይት ሀውስ እየሄዳችሁ ሼሞኑ እያላችሁ ከምትጮሁ አገራችሁንና እርስ በርሳችን ተጫጫውን አገራችንን እናቅናሉ። ግን በዛ ኧረ በህግ አምላክ የኢትዮጵያን ህዝብ አሽኮረመሙት። እንሰውዬ እኔንም አሽኮረመሙኝ። ኧረ አለመድነው እባክዎ። ደግሞ በዛ ላይ መካሪ፣ እኛ የለመድነው አሳሪ። ኧረ በዛ ልጄ፣ እንዳንቱ አልበዛም እንዴ? በዛ ባለቤቴን ቅድም ጀምሬ ሳያ ነበር፣ በጣም ገርሞኛል። ለምንድን ነው ማስክ ያደረጉት? ስታይል ነው ወይንስ እንዴት ነው? ይንገሩ፣ ለምንድን ነው? አሁን አየህ 27 ዓመት ቋሚ ሆኜ አሁን እንግዲህ እሳቸው መጥተው ተፎካካሪ ተወዳዳሪ ምንቢሉ አይሆን። ግን አሁን ያው እንደምናውቀው ተቋም የሚባል ነገር የለም። እንዴት ነው 27 ዓመት ተቃዋሚ በአንድ ጊዜ መቼም ተለውጬ ተፎካካሪ ተወዳዳሪ ማለት አልችልም። ራሴ ሰውስ ምን ይለኛል? ጓደኞችስ ምን ይለኛል? ጊዜ ያስፈልጋል። በአንድ ጊዜ ጓደኞች እኔን ተከትለ 27 ዓመት ሲከተቡ ነበረ ሲቃወሙ ነበረ። ምን ሰው ምን ይለኛል? እና ማስኩን ታዲያ እስከ መቼ ነው የሚያደርጉት? ይመልሱለታል። ይዋልቃል። በሂደት ነገሮች ሲረጋጉ፣ ጓደኞችን ሲረጋጉ፣ ያልተደመሩትን ሲደመሩ ቀስ ይዋልቃል። ኧረ ዝም በል። በቀደም ተደምረዋል፣ ሁለታችንም ተደምረናል። ተደምረው የለም እንዴ አንተ? ልክ ነው። ሰኞ ለታ ተደምረናል። አዎ ሰኞ ለታ ተደምረ ያለው አሁን 24ኛ ቀኔ ነው።
I'm going to go to the house. This is the one that we have.